Ethiopians have been growing and roasting and really developing their coffees for a millennium. You can almost taste that history in the varietals. በምድረ ጦቢያ ቀደምት ገናና የስልጣኔ እጅ ባለቤት ከሆኑ ህዝቦች መሃል ስማቸው ሰፍሯል። ጥንታዊ የንግስና ስርዓታቸውና ሂደቱ የዘመናዊውን ዓለም ዲሞክራሲያዊ ጎዳና ከጥቂት መቶ ዓመታት ቀድሞ ተንብዮአል። አካባቢውን የቃኙ ለዓመታት በእነዚህ ህዝቦች መሃል ሆነው እውቀት ሲምሱ የኖሩ የምዕራብ ዓለም ቀለም አስካሪዎች በወርቀት ውቅያኖስ ውስጥ በብዕር ቀዝፈው ስለ ሰዎቹ ደግነትና ስለ ድንቁ ተፈጥሯቸው በብዙ ተርከውላቸዋል። ከፋ ህዝብ ታሪክ የረጅም ጊዜ ያለውና በተለይ በነገስታት መተዳደር ከጀመረበት ጊዜ እንኳን ብንነሳ ከ1390 አንስቶ እስከ 1897 ድረስ በ20 ነገስታቶች በመለዋወጥ የነገሱበት በራሱ የራሱ የሆነ መልካ ምድር ወይም የራሱ የሆነ ድንበር ያለው የራሱ የሆነ አስተዳደራዊ መዋቅር ያለው ህዝቡ በንጉስ የሚተዳደር የነበረ እና የረጅም ጊዜ ታሪክ ያለው ህዝብ ነው። በረጅም ዓመታት በዘለቀው የካፋ ነገስታት ታሪክ ውስጥ ይህ አሁን የሚገኝበት ስፍራ ወይም ልዩ ስሙ እንደራቻ ተብሎ የሚጠራው ማለት ነው እንደ ዋና መቀመጫ ወይም እንደ መናገሻነት ያገለግል ነበር። ሆኖም ግን አሁን እዚህ አካባቢ ላይ ቤተ መንግስት አናገኝም። በሀገራችን የጊዜ ቀመር በ1882 አካባቢ ይህ ስፍራ ወደ ቤተ ክርስቲያንነት ተቀይሯል። ሆኖም ግን ከዚያ በፊት አብዛኛዎቹ የካፋ ነገስታት መቀመጫቸውን እዚህ በማድረግ አስተዳደር ስራቸውን ይሰሩ ነበር። ኩል የማይፈላልጉ ሁለት የተፈጥሮ ዘጎች ናቸው። ካፋዎች በተፈጥሮ የደን ልጆች ላይ አይጨክኑም። ይህ በትውልዶች ውስጥ የዘለቀ አደራ ነው። አንድ የካፋ ህዝብ አንድ የካፈቾ
በዝናብ ወቅት በዛፍ ስር ከተጠለለ በጣም ፀሐይ ሲያቃጥለው በዛፍ ስር ከተጠለለ ይመረቀዋል። ወደ አማርኛ ስንመዘው ቆፊዮን የማያይ ጥጠቢያይ ብላ ይለዋል። ጥንት በነበረበት ሁኔታ ላይ በደን አጠባበቁ ላይ እጅግ በጣም የተከበረ ባህላዊ አሰራር አለ። ዛሬ በዘመናዊ ቁጥር ሰተን ደን እንደምንጠብቅ ሁሉ ቀደም ሲል በነበረበት ቦታ ላይ በአንድ ቦታ ላይ ለቀፎ መስቀያ ይጠቀም የነበረው እንጨት ከልጅ ልጅ ይተላለፋል። ስለዚህ እዛ ቦታ ላይ ሄዶ አይደለም እንጨት መቁረጥ፣ ሀረግ ለመቁረጥ ፈቃድ ይጠይቃል። ትልቅ ዛፍ መጣል በከፋ ነውር። የሚያሽፍት የበርሃም መፈጠር የሚያስረሳ ካይና አድማስ የሚልቅ ጥቅጥቅ ደን በክፍለ ዘመናት ውርርስ በብዙ ትውልዶች ያላደፉ ፀሐይ ቢበረታ በጋ ቢራዘም ቁብ የማይሰጣቸው ወንዞች ባለቤት ነው የካፋ ምድር። የሰው ልጅ በምድር ለመኖር ብዙ ነገር ይሻል። ፍላጎቱን ለማሟላት በሚያደርገው እልህ አስጨራሽ ትግል ውስጥ ተፈጥሮን ያስቀይማል። ተፈጥሮም የማይመለስ በትሯን በሰብአዊ ፍጡር ላይ ትሰነዝራለች። የዓለም ሙቀት መጨመር፣ የበረሃማነት መስፋፋት፣ ጊዜውን ያልጠበቀ ሙቀትና ቅዝቃዜ የሰው ልጅ በተፈጥሮ ላይ ባነሳው በትር ምክንያት የተፈጠሩ ናቸው። ይህ በምድረ ካፋ ተቃራኒ ነው። ካፋዎች ወንድማቸው ተሳስቶ እንኳን እጁን አሽሎ በተፈጥሮ ላይ ቢያነሳ ባያሌው ይቃወሙታል። የቡናና የካፋዎች ዝምድና ልዩ ነው። በካፋ ምድር ቡና ብዙ ነገር ነው። እነርሱ የሺህ ዓመታት ወዳጃችን የሚሉት የሀገረ ኢትዮጵያ የውጭ ሀገር ገንዘብ ምንጩ ቡና በምድረ ካፋ የራሱን ጫካ ፈጥሯል። እምዬ ቡና አድፉኝ አቅኑኝ ሳይል የዕለት ጉርስ የዓመታት ልብስ ሆኖ ዛሬ ላይ አድርሶናል ይላሉ ካፋዎች። ደግሞ እውነት አላቸውም። አንድ እንግዳ ወደ ካፋ ዞን ቢመጣ ቡና ጠጣ ነው የሚባለው። ይሄንን ያከለ
መሬት አርዶልሃልም አይባልም፣ ጠቦት አርዶልሃልም አይባልም፣ ይህን ያክል ምግብ ተዘጋጅቶልሃል አይባልም። ግን ቡና ቡና ጠጣ ተብሎ ሲጠራ እሱ ቡናውን ለመጠጣት ቢመጣ ከቡናው በስተጀርባ ሌላ ነገር ሊያገኝ የሚችልበት ሁኔታ ነው ያለ። ስለዚህ ከፋና ቡና ቡናና ከፋ እንግዲህ ቁርኝት ያላቸውና ቡናው በራሱ ትልቅ ግብዣ እንደሆነ ነው ለቡና ያለውን ክብር ሲገልጽ ነው የዚህ ብሔረሰብ ሰው። በዲቻ ወረዳ በማንከራ ቀበሌ የሚገኝ የጫካ ቡና በደን ጋር የተያያዘ ቡና ነው። ጫቶቻችን ቅድማቶቻችን ከእሷ ጋር የነበሩ ሰዎች ሞቶ አልቋል። እሷንም ያፈራሁትም ቡናዎች አብረ ጓደኛ የሆኑ ቡናዎች እኩያ ቡናዎችም ሌሎችም ቢያልቁም ይቺ ቡና በአሸናፊነት ለብዙ ዘመን የቆየችና ብዙ ምርታማ ሆና ለዚሁ ለአጠቃላይ አንድ 1500 ለሚሆኑ ሄክታሮች በዚች ቡና ብቻ ያራገፈችው ፍሬ እንደገና ለሌላው ጫካ በራሱ እጅ ሳይቆፍር ሳይታረስ አበቃቀሉ ላይ ሳይኮተኮት ያለ ሰው ጉልበት ነው የሚበቅለው። ያለ ኩትኳቶ ነው የሚበቅለው። ጠላ አስጠምቀን ዳቦ አስጋግረን 25 ሰው ሆነን መተን አንድ 5 ኩንታል ለቅመን በዘፈን እየተሸከምን ነው የሚወጣ። እንግዲህ አንድ የከፋ አባት ምንን ተማምኖ ልጅ ይወልዳል ተብሎ እንኳን ቢታሰብ ቡናውን ተማምኖ ነው ማለት ይቻላል። ያው ማለት ምንድነው በከፋ ውስጥ ያሉት ደኖች በጠቅላላ በቡና ደንነት የተሸፈኑ ስለሆኑ አንድ ልጅ ተወልዶ አድጎ ያንን ቡና ለቅሞ ገበያ አውጥቶ ሸጦ የኢኮኖሚ ጠቀሜታ ለራሱ ማግኘት የሚችልበት ሁኔታ ነው ያለው። በርካታ ሺ ሄክታሮችን እቅፍ አድርጎ ከያዘው ጥቅጥቅ ደን ሽሽግ የምድረ ካፋ ሰዎች ህይወት ይቀጥላል። ቡና ይለቀማል። ኮረሪማና ዝንጅብል ከተፈጥሮ ደኑ ይሰበሰባል። የካፋዎች ስራ ይህ ብቻ ነው። የማብቀል የማሳደጉን ስራ ተፈጥሮ ትወጣዋለች። ወዲህ ቀኑ በቡና ይታጀባል። እነሆ ጨረቃ ልትዳከም ፀሐይም ልትበረታ ነው። አሁን የምንገኘው በሰፊው
የከፋ ዞን ደን ውስጥ ነው አሁን የሚገኝበት አካባቢ ደግሞ እዚህ አካባቢ ላለው በርካታ ሺህ ሄክታሮች ለሚሸፍነው የቡና ችግኝ እንደመነሻ ወይም ደግሞ እንደመጀመሪያ ተደርጋ የምትቆጠረው የቡና ዛፍም የምትገኘው እዚህ ነው። ይህ መሆኑ ይመስላል የአካባቢ ማህበረሰቦች ለዚህ አካባቢ ልዩ ግምት ይሰጣሉ። ምክንያቱም የበርካቶች የኑሮ መሰረት የሆነው የቡና ዛፍ ወይም ደግሞ በዚህ አካባቢ ለሚገኝ በርካታ ማህበረሰብ ህይወት መሰረት የሆነው የቡና ችግኝ መነሻው እዚህ በመሆኑ ነው። እንግዲህ አካባቢው ሰዎች ለዚህ ስፍራ ልዩ ግምት ይሰጣሉ። ቦንጋ ቦንጋ የመጣው ስም ከቦኖገ ቦኖገ ማለት በሳቸው አምላክ ማለት ቦኖገ የሚባለው ስለዚህ ቦንጋ ቦኖገ ከሚለው እዚ ቁጭ ብሎ ነው። እዛ ጋር ችግሮች ሰን በሚከሰቱበት ጊዜ ቦኖገ በነጉሱ አምላክ እንደማለት ስለዚህ በዚህ ነው እዚ ጋር ቦንጋ የተባለው። ቦንጋ የቀድሞ የካፋ ንግስታት አምባ ያሁኖቹ የካፋ ትውልዶች ዝመናና ሽቅርቅርነት ከተማ ዙሪያዋን ባረንጓዴ ደን ተከባ ሙሽራት መስላለች ለምላሜ ከደጇ ነው። የቦንገ ሻምበቶ ይባላል። ይሄ ቦንገ ሻምበቶ ቦታ ሲታዩት ከከተማው ከፍተኛ በሆነ ቦታ ነው ያለው። በቀደሙ ነገስታት ይሄ ቦታ በአመቱ ውስጥ የሰሩትን ስራ እዚህ ሆኖ የሚገመግሙበት አሁን ታድሰው የሚባለውን እዚሁ የሚያረጉበት አጠቃላይ ግብዣ ንጉሱ ጭምር እዚ ንጉሱ አጠቃላይ በየ ቦታ ያሉ ገጂዎችን አምጥቶ ንጋብዝበት ቦታ ነው ይሄ። ካፋ የደን ምድር ብቻ አይደለችም። ብዙ የሚነገር ታሪክ ያላቸው ልጆቿ ባልና ቱፊታዊ ቅርሶቻቸው በርካታ እንደሆኑ በተለያዩ ጻፍት ተመስክሮላቸዋል። እንግዲህ የከፋ ዞን እጅግ ጥቅጥቅ ከሆነው ደኗ በተጨማሪ የተለያዩ ተፈጥሯዊና ሰው ሰራሽ መስህቦች አሉ። ከነዚህ መካከል አሁን የምገኝበት የጉርጉቶ የተፈጥሮ ድልድይ አንዱ ነው። በነገራችን ላይ ይሄ ድልድይ ምንም አይነት የመዶሻ አለም የመሮ ወይም ሰው ሰራሽ ነገር አልተነካካም። በተፈጥሮ በራሱ ታንጾ የተሰራ ነው። ርዝመቱ ወደ 50 ሜትር አካባቢ ይጠጋል። ወደ ላይ ደግሞ የአለቱ ንጣፍ ወደ 5 ሜትር አካባቢ ውፍረት አለው። በመካከሉ የዲንቻ ወንዝ አቋርጦት ያልፋል። ድልድዩ ሁለት ቀበሌዎችንም እንግዲህ ያስተሳስራል ማለት ነው። ይሄም በሰው ሰራሽ ሳይሆን በተፈጥሮ የተሰራ ነው። ነገራችን ላይ እንግዲህ ከላይ ስንራመድ
በት ምንም አይነት የሚያሰጋ ነገር የለም ተሽከርካሪ ሊያልፍበት ይችላል በቀላሉ በርፋ ተፈጥሮ ልዩ ነው አወራረዱን ልብ ብሎ ላስተዋለው ብዙ ይናገራል ቀስ ያለ ቁልቁል ይወረወራል ምናልባት ባርፋ ዝቅ ብሎ ያለፉትን የሺህ አመታት ካፋዊ የህይወት ምዕራፎች ይተርክ ይሆናል ማን ያውቃል ይሄ መታዩት ባርታ ፏፏቴ ይባላል ይሄ ባርታ ፏፏቴ ከፋውስ ካሉት የተፈጥሮ መስህቦች ውስጥ አንዱና በቦንጋ ከተማ በቅርበት ርቀት ውስጥ የሚገኝ ነው። ይሄ ከቦንጋ ከተማ በአማካይ 5 ኪሎ ሜትር ርቀት ላይ የሚገኝ ሆኖ የእግር መንገድ ይበዛ ወደ 2.5 ኪሎ ሜትር አካባቢ በእግር መንገድ ከተጓዝን በኋላ የምናገኘው ቦታ ነው። ይሄ ፏፏቴ እንደምታዩት ትልቅ ከፍታ ያለው ፏፏቴ ነው። እንደምታውቁት አብዛኛው በአገራችን አካባቢ ያለው ክረምትን ተከትሎ የውሃ ቮሊዩም ይጨምራል። በጋን ተከትሎ እንደዚሁ ደግሞ ይቀንሳል። ይሄ ፏፏቴ አናት አካባቢ በመታዩበት ጊዜ ብዙም ያልተረበሸ አካባቢ ነው ያለው። ውሃ ስታዩ ንጹህ ውሃ ነው። ክረምትም ብዙም ለውጥ የለውም በውሃ ጋር ላይ የቮሊዩም ጉዳይ የመጠን ጉዳይ ካልሆነ በስተቀር። ስለዚህ ይሄ ለመስህብም እጅግ በጣም ምቹ ቦታ ላይ የሚገኝ ነገር ነው። የዚህ ልክ እዚህ አካባቢ ታገኛለህ ይሄ ልክ እንደዛ ልክ ይሄ ያ እንሰት መስል ነገር የለም ኦልሞስት እስከዛ ጥግ ይሄድና ዋናው ዱላው በሚያርፍበት ቦታ አሁን ይሄ ሁሉ በሙሉ ውሃ የሚወርድበት ቦታ ታናቱ ህይወት በምድረ ካፋ ከውብ ተፈጥሮ ጋር ተሳስራ ትከትላለች። እኔ ግን የቻልኩትን ያህል ቃኘው። ግን ተፈጥሮን የመጠበቁን የደኑንም አደራ ከካፋዎች መቀበሌን አልሸሽክም። Yamra lagre, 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 yamra lagre